ሰላም ሰላም፣ ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁ? ዛሬም እንግዲህ እንደተለመደው በአዲስ መረጃ መጥቻለሁኝ ማለት ነው። ስለ ጤናችን እንዲሁም ደግሞ ለሕፃናት ልጆቻችን በጤናቸው ዙሪያ ስላለው ነገር እንማማራለን ማለት ነው። አብራችሁን እስከ መጨረሻ ድረስ እንድትቆዩ ግብዣዬ ነው። እንዲሁም በዛሬው ዕለትም ወደ ቻናሌ ብቅ ያላችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትዘንጉ ማለት ነው። እንዲሁም ደግሞ ይጠቅመናል፣ አስተማሪ ነው ካላችሁ ደግሞ የደውል ምልክቷን መንካታችሁን እንዳትረሱ፣ የምለቃቸው ቶሎ ይደርሳችኋል ማለት ነው። እንግዲህ ወደ ዛሬው ትምህርታችን ሳልፍ ጨቅላ ሕፃናት ላይ እንግዲህ የሚፈጠሩ አንዳንድ የጤና ችግሮችን እንመለከታለን ማለት ነው። በዛም ዙሪያ እንግዲህ እስከ መጨረሻው ድረስ አብራችሁን ቆዩ። የሰውነት ቢጫ መሆን በዋናነት ከሚጠቀሱ ችግሮች አንደኛው ሲሆን መጠኑ የበዛ የባይሮቢን ክምችት ሲከሰት ይፈጠራል። ይህም የሰውነት ቀለም ለውጥን ያስከትላል። የሰውነት ቢጫ መሆን ብዙ ጊዜ ከሁለት ወይም ከሶስት ሳምንት በኋላ ይጠፋል። አንዳንዴ ህጻናቶች ገና ጨቅላ ህጻናቶችን ሰውነታቸው ቢጫ ሲሆን እናያለን ማለት ነው። ይሄም ግን ከሁለት ሳምንት እስከ ሶስት ሳምንት ድረስ ያህል ድረስ ቆይቶ ከዛ ሊጠፋ ይችላል ማለት ነው። እንዲሁም ደግሞ ከሶስት ሳምንት በላይ ከቆየ ሕክምና ማድረጉም ተገቢ ነው ማለት ነው። ይሄ ቢጫ የሚመስል በህፃናቶች ላይ የምናየው ነገር ከሶስት ሳምንት በላይ የማይጠፋ ከሆነ የሚቆይ ከሆነ ወደ ሕክምና ተቋም ልንወስዳቸው ይገባል ማለት ነው። እንዲሁም ደግሞ ቁርጠት፣ ህፃናቶች ላይ በብዛት ቁርጠት እናስተውላለን ማለት ነው። ገና የተወለዱ ህፃናት ጨቅላ ህፃናቶችን ቁርጠት ሲያለቅሱ፣ በጣም ሲያለቅሱ እናስተውላለን ነው ብዙዎቻችን ማለት ነው። ወላጆች ለመቋቋም የሚያቅታቸው ችግር ነው። ይህ ነው የተባለ ምክንያት ሳይኖር ካለቀሱ ቁርጠት ሊሆን እንደሚችል ማሰብ አስፈላጊ ነው። ብዙ ጊዜ ምናልባት ልጆች ያለን ሰዎች ይህንን ነገር ልናቅ እንችላለን ማለት ነው። በጣም ያለቅሳሉ። በጣም ይሄ ነው የማይባል ምክንያቱ መናገር ስለማይችሉ ምናቸው እንዳመማቸው ምን እንደሆነ መናገር ስለማይችሉ በማልቀስ ብቻ ነው። እነሱ ቢርባቸውም ወይም ቢያማቸውም ምንም ቢሆኑም የሆነ ነገር እንኳን ቢቆነጥጣቸው ቢንቢ ምናምን ቢቆነጥጣቸው ማልቀስ እንጂ ሌላ ነገር ምንም መናገር ስለማይችሉ ማለት ነው። አብዛኛውን ጊዜ ግን ሕፃናት ገና እንደተወለዱ በጣም ሲያለቅሱ ሆዷቸውን ቆርጧቸው ሊሆን ይችላል የሚለውን ነገር እናስባለን ማለት ነው። እንዲሁም ደግሞ ግልጽ የሆነ ምክንያት ባይኖረውም ጋዝ፣ የሆድ ህመም የሚያመጡ ሆርሞኖች፣ የስርዓተ ልማት እድገት፣ የቅባት አለመመቻቸት እንዳጋላጭ ይታያሉ ማለት ነው። እንዲሁም ደግሞ የሆድ መወጠርም ሆዳቸው አንዳንድ ጊዜ የመነፋት ባህሪ ሊያሳይ ይችላል ማለት ነው። በህፃናት ላይ የሆድ መወጠር ወይም በእንግሊዘኛ ዲስቴንሽን እንደምንለው ማለት ነው ወተት ሲስቡ አላስፈላጊ አየር በሚያስገቡበት ወቅት ይሄ ነገር ሊፈጠር ይችላል ማለት ነው። ለምሳሌ ጡት በሚጠቡ ሰዓት ጡጦም ይሁን በሚጠቡ ሰዓት አየር በብዛት ሊገባ ይችላል እና በዛ ምክንያት ሆዳቸው ሊወጠር ይችላል ማለት ነው። አዲስ የተወለዱ ህፃናት ሆዳቸው ወጣ ያለ እና ለስላሳ ነው። ነገር ግን ጠንከር ካለ አላስፈላጊ ጋዝ ወይም ደግሞ ድርቀት እንዳለ ያመለክተናል ማለት ነው። ለምሳሌ አንዳንድ ጊዜ ሆዳቸው የሆነ ውጥር ብሎ ጠንከር ካለ ያ እንግዲህ ድርቀት እንደሆነ ሊያመለክተን ይችላል ማለት ነው። ይህ ችግር በጥቂት ጊዜ ውስጥ ካልጠፋ ከበድ ያለ የሆድ ላይ ችግር እንዳለም ያሳየናል ማለት ነው። እንግዲህ ይሄ ጠንከር ያለ ነገር ሆዳቸው ላይ የሚታየው ሆዳቸው ወጠር ብሎ ጠንከር ያለ ከሆነ የሆድ ድርቀት ሊሆን ስለሚችል ይሄንንም እንግዲህ ወደ ሕክምና ተቋም ሄደን ልናሳያቸው ተገቢ ነው ማለት ነው።
ሌላው ደግሞ የሰውነት ወይም ደግሞ ቆዳ ሰማያዊ መሆን፣ እንዲሁም የትንፋሽ ለትንሽ ሴኮንዶች ያክል የትንፋሽ መቋረጥም እንደዚሁ ማለት ነው። በህፃናት ላይ አፍ አካባቢ የከረር ለውጥ ካስተዋለን እና ቆየት ካለባቸው፣ የመተንፈስ ችግር ካጋጠማቸው፣ የልብ ወይም ደግሞ የሳምባ ላይ ችግር እንዳጋጠማቸው ይጠቁመናል ማለት ነው። ልብ ብላችሁ እንግዲህ እዚህ ላይ የምትመለከቱት ነገር በህፃናት አፋቸው አካባቢ የከለር ለውጥ ካየን፣ እንዲሁም ደግሞ አተነፋፈሳቸው ላይ ችግር ካለ እንግዲህ ይሄ ምንድን ነው የሳምባቸው ላይ ችግር እንዳጋጠማቸው ሊጠቁመን ይችላል ማለት ነው። እንዲሁም ደግሞ ትንፋሽ ከ15 እስከ 20 ሴኮንድ ከተቋረጠ፣ ትንፋሻቸውን ከ15 እስከ 20 ሴኮንድ የሚቋረጥ ከሆነ እና የከለር ወደ ሰማያዊ ለውጥ ካየንም ሕክምና እንደሚያስፈልጋቸው፣ የልብ ችግር መኖሩን መረዳት አለብን ማለት ነው። አሁን ለምሳሌ ከ15 እስከ 20 ሴኮንድ ደቂቃ አይደለም ሴኮንድ ትንፋሻቸው የሚቋረጥ ከሆነ ወይም ደግሞ ከለራቸው ወደ ሰማያዊ የሚያሳየን ከሆነ ከለሩ የልብ ችግር ሊሆን ስለሚችል ወደ ህክምና ተቋም ቶሎ ፈጥነ ልንወስዳቸው ግድ ይለናል ማለት ነው። እንዲሁም ሌላው ደግሞ ምንድን ነው ማስመለስ። በብዛት ህጻናቶች ላይ የማስመለስ ነገር ልናይባቸው እንችላለን ማለት ነው። በልጆች ማስመለስ ካለ በሚያስመልሱበት ጊዜ ከለሩ አረንጓዴ ከሆነ የእናት ጡት አለመስማማት ሊሆን ይችላል ማለት ነው። ወይም ላክቶስ አለመስማማት ስለሚሆን በተገቢው ልጆችን ማከም ይኖርብናል ማለት ነው። በተጨማሪም የምግብ አለመፈጨት እንዳለም ይጠቁመናል ማለት ነው። ሌላው ደግሞ ምንድን ነው ሳል የሚያስላቸው ከሆነ ጡት በምናጠባበት ጊዜ ወተቱ ፍጥነት ካለው ሳል ሊያጋጥማቸው ይችላል ማለት ነው። ነገር ግን ቋሚ ሳል ከታየባቸው እና ካቃሰቱ የመተንፈሻ ችግር አሊያም የስርዓተ ልመት ችግር መኖሩን ይጠቁመናል ማለት ነው። ለምሳሌ አንዳንድ ጊዜ ጡት በምናጠባ ሰዓት ወተቱ ብዛት ካለው ሊያፍናቸው ስለሚችል በዛ ሰዓት ሊያስላቸው ይችላል። ግን ከዚህ የባሰ ደግሞ በቋሚነት በተከታታይ የሚያስላቸው ከሆነ ደግሞ የምግብ ስርዓተ ልመት ችግር ሊሆን ስለሚችል ይሄንን እንግዲህ አስተውለን ወደ ሕክምና ተቋም ልንወስዳቸው ይገባል ማለት ነው። እንዲሁም ማታ ማታ በተደጋጋሚ ሳል የሚያስላቸው ከሆነ ወይም ትክትክ ሊሆን ስለሚችል ወደ ሕክምና ተቋም ልንወስዳቸው ይገባል ማለት ነው። ሌላው ደግሞ ምንድን ነው የደም ማነስ፣ እንዲሁም በእንግሊዘኛው አኒሚያ የምንለው ማለት ነው። ይህ ችግር የሆሞግሎቢን እጥረት ሲኖር የሚያጋጥም ሲሆን በደማቸው ላይ የኦክስጅን መጠን ማነስ እና የደም መወፈርን ያሳየናል ማለት ነው። ስለሆነም ህክምና ማግኘት አስፈላጊ ነው። ካልታከሙ እስከ ሞትም ሊያደርሳቸው ይችላል ማለት ነው። ችላ የምንለው ነገር አይደለም። አንዳንድ ጊዜ ደም ማነስ ስንል ቀለል አድርገን የምናይ አለን እና ቀለል አድርገን ማየት የለብንም። እስከ ሞትም ሊያደርስ ስለሚችል ወደ ህክምና ተቋም ልንወስዳቸው ይገባል ማለት ነው። ሌላው ትኩሳት ነው። ትኩሳት ሰውነታቸው ላይ ኢንፌክሽንን እየታገለ እንደሆነ ማሳያ ነው ማለት ነው። ለምሳሌ ብዛት ትኩሳት ካላቸው ኢንፌክሽን ሊኖር ይችላል ማለት ነው። ቢሆንም ግን ከ38.5 በላይ ሲሆን በልጆች ላይ ማንቀጥቀጥ ስለሚያመጣ ማብረድ ይኖርብናል ማለት ነው። ከፍ ሲልም ህክምና ተቋም መውሰድ የተሻለ ነው። ለምሳሌ ከ38.5 በላይ ከሆነ እንግዲህ በልጆች ላይ የሙቀት መጠናቸው ከዛ በላይ ከሆነ የማንቀጥቀጥ እና ሌላም ነገር ሊታይባቸው ስለሚችል ያንን ልናበርድላቸው ይገባ፣ እንዲሁም ደግሞ ወደ ህክምና ወስደን ልናሳያቸው ይገባል ማለት ነው። ሌላው ደግሞ ማስቀመጥ ነው።
በኢንፌክሽን አሊያም በሌሎች የአንጀት መቆጣቶች አማካኝነት ሊፈጠር ይችላል ማለት ነው። ሊያስቀምጣቸው ይችላል ማለት ነው። ታዲያ ችላ መባሌ ከሌለበት የህመም ሁኔታም መካከል ነው። ምክንያቱም ልጆች ንጥረ ነገሮችና የሰውነት ፈሳሽን እንዲያጡ ያደርጋል ማለት ነው። ስለዚህም ፈሳሽ እንዲወስዱ ማድረግና ሕክምና እንዲያገኙ ማድረግ ይኖርብናል ማለት ነው። ስለ ህጻናት እንግዲህ እናልካልን ደግሞ አሁን ወደ ቀጣዩ እናልፋለን ማለት ነው። ይሄ ምንድን ነው? የእግር ፈንገስ ምንድን ነው የሚለውን እናያለን ማለት ነው። እንግዲህ የእግር ፈንገስ በእግሮች ላይ ቆዳን የሚጎዳ ተላላፊ የፈንገስ በሽታ ነው። እንግዲህ ይህ ማለት በእግሮቻችን ጣቶቻችን አካባቢ የሚወጣ ሲሆን ይሄም ደግሞ ተላላፊ ነው ማለት ነው። እንዲሁም ወደ ጥፍርና እጆች ሊሰራጭም ይችላል። የእግር ፈንገስ በቀላሉ ማከም ይቻላል ማለት ነው። አንዳንድ ጊዜ ከባድ የሚሆንበት ጊዜያት ይኖራል። የስኳር በሽታ ካለብን ወይም ደግሞ በሽታ የመከላከል አቅሙ ደካማ ከሆነና እግር ፈንገስ እንዳለው ከተጠራጠርን ወዲያውኑ ወደ ሐኪም ቤት ሄደን መታየት ይኖርብናል ማለት ነው። የእግር ፈንገስ እንግዲህ ችላ ብለን የምናልፈው ጉዳይ ስላልሆነ ወደ ሕክምና ተቋም ሄደን መታየት ይኖርብናል ማለት ነው። እንዲሁም ደግሞ የእግር ፈንገስ መንስኤውስ ምንድን ነው የሚለውን ነገር እንመለከታለን ማለት ነው። የእግር ፈንገስ ቲኒያ በተባለ ፈንገስ በእግር ላይ ሲያድግ የሚከሰት ሲሆን በበሽታውም ከተያዘ ሰው ጋር በቀጥታ በመገናኘት ወይም በፈንገስ የተበከሉ ቦታዎችን በመንካት ፈንገሱን ሊያስተላልፉ ይችላሉ ማለት ነው። ውድ አድማጮች እንግዲህ ልብ ልትሉ የሚገባው የፈንገስ እንግዲህ ወደ ሌላ ሰውም ሊተላለፍ የሚችል በሽታ ነው። እንግዲህ ልንጠነቀቅ ይገባል ማለት ነው። ፈንገሱ በሞቃትና እርጥበት አካባቢዎች ውስጥ ሊቆይ ይችላል ማለት ነው። አንዳንድ ጊዜ ጣቶቻችን እርጥበት በሚኖርበት ሰዓትና ጣቶቻችን አካባቢ ብዙ ማለት ሙቀት ያለው ከሆነ እንደዚህ አይነት ነገር ሊፈጠርብን ይችላል ማለት ነው። ምልክቶቹስ ምንድን ናቸው የሚሉትን ደግሞ እንመለከታለን ማለት ነው። ለምሳሌ የጥፍር አካባቢ መበስበስ ምልክቶቹ ሊሆን ይችላል። እንዲሁም ደግሞ በጣቶች መካከል ወይም በእግራችን ላይ የማሳከክ፣ የማበጥ፣ የማቃጠል እንደዚህ አይነት ነገሮችን ልናይ እንችላለን ማለት ነው። የእግር ፈንገስ እንዲይዘን እንግዲህ ምልክቶቹ እነዚህ ናቸው ማለት ነው። ለምሳሌ ሊያሳክከን ይችላል፣ ሊያብጥ ይችላል። እንዲሁም ደግሞ የማቃጠል ስሜት በጣቶቻችን መካከል እንደዚህ አይነት ነገር ሊታይ ይችላል ማለት ነው። ሌላው ደግሞ በእግራችን ጣት መካከል እና በእግራችን መካከል አብዛኛው ጊዜ በእግር ላይ ቆዳ መሰንጠቅና መፋቅ እንደዚህ አይነትም ምልክቶችን ልናይ እንችላለን። እንዲሁም ደግሞ የደረቀ ቆዳ እንዲሁም ደግሞ እንደዚህም ሊታይ ይችላል ማለት ነው። ሌላው ቀለም መቀየር፣ ወፍራም ቆዳ የሚኖር ከሆነ ቀለሙ አሁን ለምሳሌ እዚህ ፎቶ ላይ እንደምናየው ማለት ነው እንደዚህ አይነት ነገር እና ቆዳው ደግሞ ወፈር ያለ እንደዚህ አይነት ነገር ልናይ እንችላለን ማለት ነው። መከላከያዎቹስ መንገዶቹ ምንድን ናቸው የሚሉትን ደግሞ እናያለን ማለት ነው። የእግር ፈንገስ መከላከያዎቹስ መንገዶቹ መንስኤዎቹንና ምልክቶቹን እንግዲህ አይተናል ማለት ነው ከላይ እንዳየናቸው። አሁን ደግሞ መከላከያውስ ምንድን ነው የሚለውን በዝርዝር እናያለን ማለት ነው። በየቀኑ እግራችንን በሳሙናና በውሃ መታጠብ ይኖርብናል። እንዲሁም ደግሞ ማድረቅ፣ በተለይም በእግር ጣቶቻችን መካከል ከታጠብን በኋላ በሳሙና በውሃ በደንብ አድርገን ከታጠብን በኋላ እርጥበት እንዳይኖር ማድረቅ ይኖርብናል ማለት ነው። እና ካልሲ ደግሞ አንሶላና ፎጣዎችን በፈላ ውሃ ማጠብ
ይኖርብናል ማለት ነው። ካልሲ የምንጠቀማቸውን ካልሲዎች በፈላ ውሃ ማጠብ፣ እንዲሁም ደግሞ አንሶላዎችን ማጠብ ወደ ሌላኛው እንዳይዛመትብን ማለት ነው። ሌላው ምንድን ነው? በህዝብ መታጠቢያዎች፣ በህዝብ መዋኛ ገንዳዎች እና በሌሎች ህዝባዊ ቦታዎች ላይ ጫማዎችን አለማድረግ ማለት ነው። ለምሳሌ በምንዋኝ ሰዓት፣ ዋና ቦታ በምንሄድ ሰዓት የተለያየ ሰው ያደረገውን ጫማዎችን አለመጋራት፣ እንዲሁም ደግሞ በመታጠቢያ ቦታዎች አካባቢ እንደዚሁ የተለያዩ ጫማዎችን አለማድረግ፣ የሌላ ሰውን ጫማ አለማድረግ ተገቢ ነው ማለት ነው። እንደ ጥጥ ወይም ሱፍ ቃጫዎች የተሰሩ ካልሲዎችን ወይም ከቆዳ ርቀትን ከሚወስዱ ሰው ሰራሽ ክሮች የተሰሩ ካልሲዎችን ማድረግም እንግዲህ ለዚህ መፍትሄ ነው ማለት ነው። መከላከያ ሊሆን ይችላል። አሁን ለምሳሌ ከጥጥ ከሱፍ ቃጫዎች የተሰሩ ካልሲዎችን እንግዲህ እንዲሁም ደግሞ ሰው ሰራሽ ክሮችን ማለት ነው ከክር የተሰሩ ካልሲዎችን እንደዛ አይነት ካልሲዎችን ብንጠቀም በጣም ጠቃሚና መከላከያው ነው ብለን ይሄን እንግዲህ እንደ አንድ መፍትሄ አስቀምጠነዋል ማለት ነው። ሌላው ደግሞ እግራችን በሚያልበን ሰዓት ካልሲ መቀየር፣ ደጋግመን ካልሲ አለማድረግ። እግራችንን አንዳንድ ሰው እግሩን በጣም የሚያልበው ሰው አለ ማለት ነው። በዛ ሰዓት ካልሲ አለማድረግ ይመከራል ማለት ነው። ሌላው እግርን አለማፈር ወይም ደግሞ አየር እንዲነካው ማድረግ ይኖርብናል ማለት ነው። እንደዚህ አይነት ችግር ካጋጠመን እግራችንን በብዛት አለማፈን፣ ካልሲዎችን በብዛት አድርገን አለመዋል፣ ይህንን እነዚህ ነገሮች ማድረግ ይኖርብናል ማለት ነው። ከእንደዚህ ከእግር ፈንገስ ለመከላከል እንግዲህ እና ወደ መጨረሻው ስንሄድ ክፍት ጫማዎችን ማዘውተር ይኖርብናል ማለት ነው። አሁን ለምሳሌ በአረቡ ሀገር በአረቡ ዓለም የምንኖር አብዛኛውን ጊዜ በጣም ሞቃት ነው፣ ካልሲም እንጠቀማለን እና በዛ ሰዓት ሽፍን ጫማ ከምናደርግ ይልቅ ክፍት ጫማዎችን ብንጠቀም አዘውትረን ደግሞ ካልሲ እግራችንን የሚያልበን ሰዎች ካልሲዎችን ባንጠቀም፣ ከተጠቀምንም ደግሞ እዚህ ጋር የተጠቀሱትን ለምሳሌ በክር ከክር የተሰሩ ወይም ደግሞ ጥጥ እንደ ጥጥ ነገር ወይም የሱፍ ቃጫዎች እንደዚህ አይነት ካልሲዎችን መጠቀም ይኖርብናል ማለት ነው። ከሁሉም በላይ ጤና ስለሆነ የሚቀድመው ጤናችንን ራሳችን ልንጠብቅ ልንንከባከብ ይገባናል ማለት ነው። አንዴ ከተያዝን በኋላ ወደ ሌላ ችግር ውስጥ ከመግባታችን በኋላ ከማዘን ከመጨነቅ ከምንም በላይ ጤና ነው እና የሚበልጠው። ጤና ሲኖር ነው ሁሉም ነገር የሚመጣው፣ ገንዘቡም ሁሉም ነገር ጤና ሲኖረን ነው። ጤና ሳይኖር ገንዘብ ቢሞላ ሀብት ቢሞላ ቢትረፈረፍ ምንም ዋጋ የለውም። መብላት እንኳን የምንፈልገውን እያማረን ላንበላ እንችላለን ማለት ነው። ጤና ከሌለን ገንዘብ ቢኖረን ማለት ነው። ገንዘብ ከገንዘብም ከሁሉም ነገር ጤና ነው የሚቀድመው እና ጤናችንን ልናስቀድም ይገባል። ጤናችንን ልንንከባከብ ይገባል። ችላ ማለት የለብንም። አሁን ላይ ችላ የምንላቸው ነገሮች ያለፍናቸው ነገሮች ችላ ያልናቸው ነገሮች በኋላ ዋጋ ሊያስከፍሉን ስለሚችሉ ታሞ ከመማቀቅ አስቀድሞ መጠንቀቅ ይላሉ ማለት ነው። ስለዚህ ታመን በኋላ ችግሩ እየከፋ ከሄደ በኋላ ሐኪም ቤት ሌላም ነገር እንትን ከማለታችን በፊት መጀመሪያ ማድረግ ያለብንን ነገር ጥንቃቄ፣ ሁሉንም ነገር ፈጣሪ ነው የሚያደርገው፣ ግን ከዛ በታች ከፈጣሪ በታች ደግሞ እኛም ደግሞ ጤናችንን ልንጠብቅ ግድ ይለናል ማለት ነው። ፈጣሪ ይጠብቀኛ፣ ፈጣሪ እንዲያደርገኛ እያለ ብቻ ዝም ብለን መዝረክረክ ወይም ደግሞ ዝም ብለን ራሳችንን መጣል የለብንም ማለት ነው። ከእግዚአብሔር በታች ከፈጣሪያችን በታች ራሳችንን ልንንከባከብ ይገባል። በብዛት አረብ ሀገር ላይ የምንሰራ ልጆች
ስራ ስራችንን ነው እንጂ ብንለው ጤንነታችንን አናስታውስም ስንታመም ብቻ እንጂ። ሶ ይህንን ነገር ልናስብበት ይገባል ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ሼር ላይክ ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ